አላችሁ ዛሬ ደግሞ በእናት ማድጄላችሁ የመጣሁት ስንግ ነው አብረን እንሰራለን እንደምትወዱት ተስፋ አደርጋለሁ እንግዲህ ምን ተጠቀማቸው ግባቶች እንደምትመለከቱት ነጭ ሽንኩርት ቀይ ሽንኩርት እና ቲማቲም ነው በእናነት የምጠቀመው ነው ሌላ የሚጨመሩ ነገሮች እንደ ድንብላል ቅጠል ወይም ፓርስሊ ሀምዘራ ማለት ነው መጠቀም ፈልግ መጠቀም ሌላ ግባቶችንም ቅመማ ቅመሞችን የምትወዱ መጠቀም ትችላላችሁ አሁን እንደምትመለከቱት ቃሪያውን በመቆርጥ ሰዓት እዚች ጋር መጀመሪያ ወደ ጎን ቆረጥ አደርጋታለሁ ምክንያቱም መጨረሻ ላይ ጥቅሟን ታያታላችሁና ይሄን መንገድ ማትጠቀሙ ትሞክሩታላችሁ ብዬ ተስፋ አደርጋለሁ እኔ በጣም ተመችቶኛል ስሰራ ቀልሎልኛል ከዚህ በፊት በጣም ነበር የምቸገረው ስለዚህ በትንሽ ቢላዋ ሰንጠቅ ካደረግን በኋላ በብዙ መንገዶች መጠቀም እንችላለን ፍሬውን ለማውጣት ያው ዋናው የስንጓናው ስራ ፍሬውን ማውጣት ላይ ስለሆነ ቃሪያችን ቴክስቸሩን ይሄ ምንድነው ዋናው የቃሪያነቱን ቅርጹን እንዳይቀየርብን እንዳይሰነጣጠቅብን ጥንቃቄ ይፈልጋልን ስናወጣ ፍሬውንና እኔ እንደምትመለከቱት በትንሽዬ ማንኪያ ውስጡን ፉቅቅ አርጌ የሆነ ጥርግ አድርጎ እንዲያወጣልኝ ይህን መንገድ ተጠቅሜያለሁ እንደምትወዱት ተስፋ አደርጋለሁ በሆነ ተጠቀሙት በጣም ነው የሚቀለው ውስጥ የሚቀር ነገር ምንም አይኖርም ፍቅፍቅ አርጎ እንደምታዩት እንደዚህ ነው የሚያወጣውና ውስጡ ጥርግ ነው የሚለው በጣም ነው የሚመቸው አይ ቢላው ራሱ አይ እንትን ይልብናል ቃሪያችንን ይበሳብናልና በምንጠቀም ሰዓት ወይም ቃሪያውን በምንመገብበት ሰዓት ያለውን የሱጎውን እንትን ያፈሳልና እንደዛ አይነ ነገር እንዳይፈጠር ይሄን መንገድ ብንጠቀም በጣም ጥሩ ነው ያስፔ ነው እንግዲህ ይሄንን ለእናንተ ላካፍላችሁ የመጣሁት ፍሬውን ካወጣን በኋላ ተመልሰን እንመጣለን እኔ የተለያዩ መንገዶችን ፍሬውን ለማውጣት ተጠቅሜያለሁ የሚመቻችሁ መንገድ ደግሞ መጠቀም ትችላላችሁና ፍሬዎቹን አውጥተን ከጨረስን ቃሪያችንን ካዘጋጀን በኋላ ስጓችንን አብረን እንሰራለን ያው እንግዲህ በዚህ መልኩ ቃሪያን ጨርሼ አሁን ቀይ ሽንኩርት የመጥበሻ ላይ ጨምራለሁ ፈጠን ፈጠን አድርገን እንሰራው በጣም ብዙ የምንጠቀመው ግብአትም ስለሌለ ቲማቲሜን እዚሁ ጋር ጨምራለሁ ሁለቱም ሽንኩርቱም ቲማቲሙም ውሃውን ምጥጥ እንዲያደርግ ትንሽ እሳት ላይ የብቻቸውን ዘይት ሳልጨምር ሁለቱን በደንብ ትንሽ አቆያቸዋለሁ ከበሰሉ በኋላ ተመልሰን እንገናኛለን ያው እንግዲህ በጣም ብስል ብሎ ሙትት ማለትም ስለሌለበት ግብአቶችን እንጨምራለን ነጭ ሽንኩርቴን እንጨምራለሁ አሁን እኔ እንደምትመለከቱት ለማድቀቅ ብዙም አልተቸገርሁም ነጭ ሽንኩርቱን እንደዚህ ነው ያደረኩት እናንተ ከፈልጋችሁ ደግሞ ቀጥቅጥ አርጋችሁ ማድቀቅ መፍጨት ትችላላችሁ እኔ ግን ይሄኛውን መንገድ ተጠቅሜያለሁ ብዙም ያን ያክል ስንግ ላይ የሚያስቸግር ነገር የለውም ብቻ የነጭ ሽንኩርቱ ቴስት በጣም እንዳይገን ትንሽ እንዲበስል ነው እዚህ ጋር አብሬ ጨመርኩት ማለት ነው ቀድሜ አሁን አንድ ሾርባ ከግማሽ የሚሆን ዘይት ተጠቅሜያለሁ ዘይት ባይበዛ በጣም ጥሩ ነው ስንግ ላይ በተለይ በጣም ነው የሚያስቸግረው ከዚህ በኋላ ደግሞ ቃሪያን እንጠቀማለሁ እንግዲህ እኔ ስንግ ለስንግ የተጠቀምኩት ቃሪያ ብዙም ስለማያቃጥል ነው እዚህ ጋር የተጠቀምኩት የሾርባ ቅጠል ተጠቅሜያለሁ ቴስቱ በጣም ጥሩ ስለሆነ ነው ወደዋለውና መጨረሻ ላይ ተጠቀምኩት ጨው በመጠን ጨምሬያለሁ እናንተም በመጠናችሁ ጨምሩ ከዚህ በኋላ ይበቃዋል ሳህን ላይ አውጥተን
ቀዝቀዝ ካደረግን በኋላ ነው እንግዲህ ወደ ስራችን የምንሄደው ማለት ነው። ያ እንግዲህ በዚህ መልኩ ተገናኝተናል። ቃሪያችንን ማዘጋጅተናል። ስጓችንን በዚህ መልኩ ቀዝቀዝ ብሏልና አሁን ማስገባት እንጀምራለን። እንደምትመለከቱት ለማስገባት በጣም እንዳንቸገር በጣታችን እዚች ጋር አግድም ቅድም መጀመሪያ ላይ ወደ ጎን ቆረጥ ያደረኳ ክፍል እንደዚህ በጣታችን ደገፍ ስናደርጋት ሰፋ አድርጋ ትይዝልናለች እና በጣም ትመቻለች። በዚህ መልኩ አስገብቼ ጨርስና እንገናኛለን። እንግዲህ በጣም እንደምትወዱት እንግዲህ እምነቴ ነው። ሞክሩት ነው፣ ሌላ ምንም አልልም። ከወደዳችሁት ደግሞ ላይክ አድርጉ። ያላችሁን አስተያየት ኮሜንት ላይ ጻፉልኝ። የተለየ አሰራር ያለው ኮሜንት ላይ ቢያካፍለኝ በጣም ደስ ይለኛል። በዚህ መልኩ አስገብተን ጨርስና እንገናኛለን። ያው እንግዲህ በዚህ መልኩ ጨርሻለሁ። ከዚህ በኋላ ያው ወደ መመገቡ ነው። ምሳ ላይ ራት ላይ በጣም ነው የሚያባላውና ስላያችሁ ስለተመለከታችሁኝ በጣም ነው የማመሰግነው። በቀጣይ እንገናኛለን። ቻው ቻው።